ነፂ እንጀምር እንጂ በለኝ። ነፂ እንጀምር። ይቅርታ ወንድሜ፣ ዶክተር ነህ? አዎ ነኝ። ምን ነው? ካላስቸገርኩ አንድ ጥያቄ ነበር። ምንድነው? ጠይቀኝ። ምን መሰለህ፣ የኔም የባለቤቴም ጸጉር ጥቁር ነው፣ ግን እንደምታየው የልጃችን ጸጉር ቡኒ ነው። ለምንድን ነው? በየስንት ጊዜው ነው ሴክስ የምታደርጉት? በ3 ወር አንዴ። ይሄማ የዝገት ነው፣ ዝጎ ነው። ክብራትና ክብራን ተሳፋሪዎቻችን አውሮፕላኑ መከፈቱ ስለሆነ የመጨረሻ ጸሎታችሁን ጸልዩ፣ ንስሐ ግቡ። የኔ ፍቅር መሞት ካልቀረ አንድ ነገር ልንገርሽ። ከእናትሽ ጋር ከእህትሽ ጋር እና ከሰራተኛችን ጋር ማግጬብሻለሁ። ይቅር በይ። አቤት ቅሌት! ምን የኔ ፍቅር፣ እኔ ምኩራሻው ነገር አለ። የወለድኩት ልጅ ያንተ ሳይሆን ከጓደኛ ካበራ ነው። ይቅር በለኝ። በስመ አብ ወወልድ ወመንፈስ ቅዱስ። አቤት ክብራትና ክብራን መንገደኞች፣ አውሮፕላኑ በሚገርም ሁኔታ ተረጋግቷል። አንከሰከስም። እባክህ አውሮፕላኑን አሁኑኑ ከስክሰው። ደምጸልይ ሁላችንም ማስመሳዮች ነን። እዚህ ላሞች ስንት ሊትር ወተት ይሰጡሃል? ጥቁሯን ነው ወይስ ነጯን ላም? ጥቁሯ 5 ሊትር። እሺ ነጯስ? እሷም 5 ሊትር። ሁለቱም ላሞች እኩል እየሰጡ የቷ እያለ ይጠይቀኛል እንዴ? እሺ ምግባቸውስ ምንድን ነው የምታበላቸው? ጥቁሯን ነው ወይስ ነጯን? ጥቁሯን። እሷማ ሳር ነው የምትበላው። ነጯስ? እሷም ያው ሳር ነው የምትበላ። ቆይ መልስህ ተመሳሳይ ከሆነ ለምንድን ነው የትኛዋ እያልክ የምትጠይቀኝ? ምክንያቱም ጥቁሯ ላም የኔ ነኝ። አሃ ነጯስ? ያው እሷም የኔው ነኝ። እሺ ስምሽም አልበል? የብሪቱ ያምጣው ዲምስያ። እሺ ከየት ነው የመጣሽው? ከዲያስያ። ለምንድን ነው ዲየ የምትዩ? ደ ነው የሚባለው። ያው ዲም ብነዋ። ዱ ዲ ዲ ዲያ ዳ ዲ ዲ ዲ ዲ ዶ ዶ። አንተ ማሞ እስኪ ብቻህን በል። ደ ዱ ዲ ዳ። አንተ ዲና አታድርግ። ዲ ዳቦ ዝርዝር የለኝም እኔ ጋር አለ። የስንት ነው? ኧረ አባት ለኔ የምሳ ስጠኝ። ተነሳው ኤክስሬ ጥሩ ነገር አያሳይም። በቃ ደልተው ከእንደገና እንሳለሁ። አንተ ማትረባ ሰልፊና ኤክስሬ ተምታታ ባይደል። ኤችአይቪን ለመከላከል ኮንዶም እንዴት ነው የምትጠቀመው? ያው አንደኛውን ዙር በኮንዶም እጠቀማለሁ፣ ሁለተኛውን ዙር ያለ ኮንዶም እጠቀማለሁ፣ ሶስተኛውና አራተኛውን በኮንዶም እጠቀምና አምስተኛውን ዙር ደግሞ ያለ ኮንዶም እጠቀማለሁ። ለምንድን ነው አንዴ በኮንዶም አንዴ ያለ ኮንዶም የምትጠቀመው? ኤችአይቪን ግራ ለማጋባት ፈልጌ ነው። ሽንት መሽኛ እኮ ጸጉሯ በቀለ። ኧረ ሽንት መሽኛ አይባልም፣ ዝንጀሮዬ ነው የሚባለው እኮ። እሺ ዝንጀሮዬ ጸጉሯ በቀለ። አንቺ እሱ ይገርምሻል እንዴ? የኔ ዝንጀሮ እኮ ሙዝ ሁላ መብላት ጀምሯል። አንዴ ሽንት ቤት ደርሼ ልምጣ? እሺ የኔ ፍቅር ደርሰሽ ነኝ፣ ችግር የለም። ቆይ ቀለበቱን ወይኗ ውስጥ ጨምሬው ሰርፕራይዝ ነው ማረጋት። እንዴ ወይን ውስጥ የሚያምር ቀለበት አገኘው። ባትጋራኝ ታታታ ዱብ ባይ እንደ በረዶ በልጅነቱ በረሃ ለምዶ ተወርዋሪ ጦር ልክ እንደ ወይኔ ጉዴ ማሞ በለው እንጂ። ኧረ ታጠቅ አንተ በለው። ተወርዋሪ ጦር ልክ እንደ ወይኔ ጉዳችን ጠፋባችሁ። ማነህ ደጃዝማች? ጦርነቱ ላይ ሁለቱን ከፊት አሰልፍልኝ። ወየው እንዴ ሰላም፣ መጠጥ ትፈልጋላችሁ? ለኔ አንድ ቢራ። እኔ በፍጹም መጠጥ አልጠጣም። መጠጥ ከምጠጣ ዝሙት ብፈጽም ይሻለኛል። እሺ እንደፈለጉ። ይቅርታ ምርጫ እንዳለ አላወቅኩም ነበር። ታታ ባባ ማማ ምንድነው? ቲክቶክ። ቺቺ አንድ ነገር ልጠይቅህ? ጠይቀኝ። ምንድነው? እኔ ባልሰራሁት ነገር ትገርፈኛለህ? ባልሰራው ነገርማ እንዴት ገርፋለሁ? እሺ በጣም አመሰግናለሁ ቲቸር። የቤት ስራዬን አልሰራውም ነበር። ኧረ እባክህ እስቲ ሰከን በል ተው አታስቸኩለኝ። ገና በውጥኑ ልሞት ነው አትበለኝ።